እነዚህ የአካዳሚ የሙያና የሲቪል ማህበረሰብ አካላት የተመድ የጸጥታ ምክር ቤት አካላት በጻፉት ደብዳቤም በትግራይ ሕዝብ ላይ ተጠናክረው የቀጠለውን ዳግም የጄኖሳይድ ጦርነት እንዲያስቆምና እየተባባሰ የመጣውን ሰብአዊ ቀውስ መፍትሄ እንዲያገኝ በአስቸኳይ እርምጃ እንዲወሰድ ምክር ቤቱ ተማጽኗል። በፋሽቱ የአብይ ቡድንና ግብረ አበሮቹም በብልጽግና ስም የተሰባሰበው የአማራ ኃይል ለአምስት ወራት የዘለቀውን ለሰብአዊነት ሲባል የተደረሰው የተናጠል የግጭት ማቆም ውሳኔ መጣሱን ያመለከተው ደብዳቤው ይህ በ7 ሚሊዮን የትግራይ ሕዝብ ላይ ያንዣበበው የከፋ ሰብአዊ ቀውስ ሁኔታ በእጅጉ እንደሚያባብሰው አስረድቷል። አምባገነኑ የኢሳያስ ሰራዊት የትግራይ መሬትን በኃይል ከመቆጣጠሩ አልፎ አሁን ዳግም በታወጀው የጄኖሳይድ ጦርነት ከፋሽቱ የአብይ ቡድንና ግብረአበሮቹ ጋር በማበር በጦርነት እየተሳተፈ መሆኑን ያመለከተው ደብዳቤው የተመድ የጸጥታ ምክር ቤት በኢትዮጵያ ጉዳይ ላይ ባለፉት 2 ዓመታት 13 ጊዜ ለስብሰባ በተቀመጠበት ወቅት በትግራይ ሕዝብ ላይ የተለያዩ ግፎች መፈጸማቸው ያስረዳል። ደብዳቤው ከሂደት ውጭ የጅምላ ግድያዎችና እስር፣ ሰቆቃ፣ አስገድዶ መሰወር፣ ዘግናኝ ወሲባዊና ጾታዊ ጥቃት፣ ሆን ተብሎ የግልና የመንግስት ንብረቶችን ማውደም፣ ሁለንተናዊ ከበባና ክልከላ ማካሄድ፣ ሰፊ የትግራይን ግዛታዊ አንድነት መጠቅለል፣ የተቀናጀ ና የተቀነባበረ በአንድ አካባቢ የህዝብን አሰፋፈር ላይ ለውጥ ማድረግ፣ በግፍ የትግራይ ህዝብ ማፈናቀልና የመሳሰሉ ከባድ የሰብአዊ መብት ረገጣዎችን፣ የግፍ ወንጀሎች በትግራይ ህዝብ ላይ መፈጸማቸው አብራርቷል። ደብዳቤው ሁሉንም በትግራይ ህዝብ ላይ የተፈጸመው ግፎች የትግራይ ህዝብ የባህል የቅርስና የዘር ማጽዳት ወንጀሎች፣ የጦርነት ወንጀሎች፣ በሰብአዊነት ላይ ያነጣጠረ ወንጀልና የዘር ማጥፋት ውስጥ የሚጠቃለሉ የወንጀል አይነቶች እንደሆኑ አመላክቷል። ደብዳቤው በጄኖሳይድ ጦርነት ሳቢያ የተፈጸሙ የተጨፈጨፈው የትግራይ ሰላማዊ ህዝብ ትክክለኛ አሃዝ ሊጨምር እንደሚችል፣ ነገር ግን ጥናቶች እንደሚያመላክቱት ከግማሽ ሚሊዮን የትግራይ ህዝብ መጨፍጨፉን አመልክቷል። ደብዳቤው የተመድ የጸጥታ ምክር ቤት ባለፉት 2 ዓመታት የትግራይን ሁኔታ አስመልክቶ ለመመርመር 13 ጊዜ ስብሰባ ለመቀመጥ ምክንያት እንዳለው በማስታወስ አለመታደል ሆኖ የጸጥታ ምክር ቤቱ ቀውሱን ለመፍታት የተቀመጡ አሰራሮችን በመጠቀም ረገድ ያሳየውን ተደጋጋሚ ውድቀት ጠቅሷል። ምክር ቤቱ በታሪክ ካጋጠሙት የ1994ቱ የሩዋንዳና የ2009ኙ የስሪላንካ አሳዛኝ የህዝብ እልቂት መማር አለመቻሉ ተስፋ ቆርጠናል ያለው ደብዳቤው በሁሉም ደረጃ የፖለቲካ ቁርጠኝነት መጓደልና ቀውሱን ለመፍታት የታየው ዳተኝነት፣ ለሰብአዊ መብቶች ቅድሚያ ከመስጠት እነዚህ አሳዛኝ የህዝብ እልቂት ያጀቡ ፖለቲካዊ ጉዳዮች ላይ መጠመዱን ገልጿል። እነዚህ ስህተቶች ዳግም መከሰታቸው አሳዛኝ ሁኔታ መሆኑ የጠቀሰው ደብዳቤው የተመድ ጄኖሳይድን ለማስቆም አቅም ያነሰው ተቋም መሆኑ አመልክቷል ብሏል። የጸጥታው ምክር ቤት ሰብአዊነትን በማስቀደም የተቋቋመባቸው ቁልፍ መርሆችና መርሆችን ከመከተል ይልቅ የአባል ሀገራትን አጋሮች ሀገራዊ ጥቅም ማስጠበቂያ የመጫወቻ ሜዳ ሆኗል ብሏል። ይህ ፋሽቱን የአብይ ቡድን የመሳሰሉ አምባገነኖች ያለምንም ተጠያቂነት ዘግናኝ ግፎች እንዲፈጽሙ ሁኔታዎችን መፍጠሩ ደብዳቤው አስረድቷል። አምባገነኑ ኢሳያስ ከያዘው ግትር ሀሳብና በኢትዮጵያ ጉዳይ ላይና በጎረቤት ሀገሮች ከሚካሄደው ጣልቃ ገብነት ቀጠናውን እያተራመሰ ነው ያለው ደብዳቤው የተመድ ዓለም አቀፍ ማህበረሰብ እያካሄደ ያለውን ወረራ በአስቸኳይ እንዲያበቃናም የአምባገነኑ ኢሳያስ ወታደሮች በአስቸኳይ ከትግራይ ጠቅልለው እንዲወጡ የተባበረ ጥረት እንደሚያስፈልግ አመላክቷል።